ቅዳሜን ከሰዓታችን ላይ ኩሽናችን ውስጥ እንግዳ ጋብዘን ሻይ የምንጠጣበት ጊዜ ላይ ደርሰናል። ዛሬ እንግዲህ ከኩኪስ ለየት ብለን ሙልሙል ያዘጋጀነው ሙልሙላችንን ግን የምንሰጠው ለአንድ ሙሽራ ነው። ብዙዎቻችሁ ታውቁታላችሁ፣ በስራው ተወዱታላችሁ። ተዋናይ ነው፣ ደራሲ ነው፣ ዳይሬክት ያደርጋል። በጣም ብዙ ፊልሞችን ሰርቷል በገና በወጣቱ ነው። አሁን ደግሞ ትዳር እንዴት ነው ልንለው ስለ ስራዎቹም ልናወራው ሙሉዓለምን ጋብዘነዋል። እንኳን ደህና መጣ። እንኳን አደረሰ። እንኳን አብሮ አደረሰ። እንኳን ደህና ቆያችሁ። እንግዲህ ከኛ ሁሌ እንደምናደርገው ሻይና ዛሬ ደግሞ ለየት ባለ ሁኔታ ሙልሙል አዘጋጅተናል። ካንተ ጨዋታ ወሬ ደምቅ የሚያደርግ ቅዳሜ የሚያስመስል ነገር እንጠብቃለን። ይቻላል። ሙሽራ እንኳን በሻይ ነበረ ሞጉ። ግን ይሁን እንግዲህ ቤታችን ያፈራውን ነው። ተጠራን አለ በአዲስ ቤት ብለን እየጠበቅን ነበር። ዝም ብለህናል። እኛ ጠራን። አሁን ጠራችሁኝ እናንተ። ብቻዬን ሆነ እንጂ እውነት ነው። ቀደም ብሎ ማለት በርከት ያሉ ስራዎች እንደሰራ እየተናገረ ነበር እና ወደ 11 የሚደርሱ ፊልሞችን ዳይሬክት አድርጋል። በተለያዩ ስራዎች ላይ ተውናሃል። 11 ፊልሞችን አዘጋጅቻለሁ። 20 የሚሆኑ ፊልሞች ላይ ተውኛለሁ። 11ዱ ላይ በድርሰት ወደ 17 ምናምን የሚሆኑ ፊልሞችን ጽፌያለሁ። ራስ ጽፋል ማለት ነው። 300 ሺህ ነው አይደል የመጀመሪያ ዳይሬክት ያደረከው? በረከትም ብለ ሆነ ተውነ በጣም ከህዝብ ጋር ያስተዋወቀ በጣም ተወዳጅነት የነበረው። አዎ የዛሬ 10 አመት ይሆናል አይ ቲንክ። 300 ሺህ ነው የመጀመሪያ ዝግጅት የሰራውበት። ግን በትወና የመጀመሪያ ያልነበረም ያለ ሴት ነበር ከዛ በፊት። 300 ሺህ ግን በዝግጅትና በፊልም ጽሁፍ የመጀመሪያ ነው። በጊዜው አሪፍ ነበር በጣም። አዎ በጣም ይህን ሁሉ ስራ ሰርቶ ከዛ ደግሞ ወደ ትዳሩ ወጣት ነህ። እንዴት ነው ነገሩ? ይሄ ሁሉ እንዴት መጣ ነው? ምክር ያስፈልገናል በጣም። እንዴ ወጣት ነህ፣ ታዋቂ ነህ፣ ከዛ በላይ ደግሞ እንግዲህ በብዙ ስራዎች እየተጣደፍክ ነው የነበረው እና መወሰን ውሳኔ መወሰኑ ላይ ሰው ይቸገራል። የሚረዳህን ሰው ስታገኝ እኔ አሁን የሌላውን ሰው ትዳር እንዴት ወሰነ እንዴት ምናምን ብዬ ስለም አላውቀውም ግን እኔ እንድወስን ተስማምታኛለች። በደንብ ለስራዬ የምትስማማኝ ነች። በደንብ የምትረዳኝ ነች። በጣም ጥሩ ልጅ ነች። ቆንጆ ናት። ደስ የምትል ልጅ ስላገኘሁኝ በቃ እንዳታመልጠኝ ቶሎ ቶሎ ደስ እንዳታመልጠኝ አልክ እንጂ በፍቅር አለም ውስጥ እኮ 3 አመት ነው የቆዩት። ቶሎ ሲል ማለት አዎ 3 አመት እኮ አጭር ነው አይደል? እንዴ እንዶ 3 አመት ለትዳር ቆንጆ ጊዜ ይሆናል ይመስለኛል። ትዳር እንዴ ነው ደስ ይላል። አቶነት አቶነት አንድ ጓደኛዬ ፕሮግራም ጠርቶኝ ደስ ያለኝ ፖስታውን ስከፍተው ለአቶ ሙሉዓለም ጌታቸው አቶ ሙሉዓለም ከነ ባለቤቱ ተቀምጣለች። ስለዚህ ወጣት በ97 የተሰራው ቆየት ቢል ኑሮ አቶ 97 ነበር አንባለው። እንዴት ነው እየታየ ነው? ጥሩ እየሄደ ነው? ጥሩ እየታየ ነው። ኦልሞስት አሁን እሱም አንድ ወር ሆንታል። እሱንና ሰርጌ አንድ ላይ ነው የወጣው። ወር ሊሆነው ነው ኦልሞስት። ግን በጣም በእይታ ከዚህ በፊት ከነበሩ የኔ ፊልሞች አሁን አጼ ማንዴላም በእይታ በጣም ሰፊ ነበር። 300 ሺህም ያኔ በጊዜው በጣም ብዙ ተመልካቾች ነበሩት። አሁን ደግሞ በሲኒማ ቤት በነበረው ሪከርድ ባለው ዳታ ወጣት በ97 ከነበሩት ፊልሞች ከኔ ፊልሞች ብቻ ሳይሆን ሌሎችም ከወጡት ፊልሞች በእይታ ብዛት የተሻለ ነው አሁን ላይ። ጥሩ የሄደ ነው። ጥሩ የተሰራ ትልልቅ የሚባሉ ፊልም ቤቶችም ስታይ ከቦክስ ኦፊስ ፊልሞች ጎን ወጣት በ97 በደንብ ነው ያለው። ከተማ ውስጥ ቆንጆ ነበር እግዚአብሔር ይመስገን። ያው እኩል ደግሞ የሄዱት ነገሮች ሁለቱም ቆንጆ ስለሆኑ ደስ የሚል ነገር ማለት በደንብ የደስታ አመት ነው። የደስታ አመት ነው። የደስታ አመት ነው። ሌሎች ነገሮችን ከትወናው ከዳይሬክቲንጉ ውጪ ትሞካክራለህ የሚባል ነገር ሰምተናል። ከሰማናቸው ነገሮች አንዱ ደግሞ ድምጽ ነው። ታንጎራጉራለህ አሉ። በፊት ወደ ፊልሙ በጣም ሳልገባ በፊት ሙዚቃ ሰራ ነበር ክበባት ውስጥ ምናምን። ከዛ ደግሞ ባንድ ክለብ የምሽት ቤቶች ውስጥ አንድ ሁለት ቤቶች ውስጥ ምናምን ሰራ ነበረ። ክለብ ውስጥ ሰራ ነበረ? አዎ አንድ ሁለት ቦታ ምናምን ሰርቻለሁ በፊት። ከዛ ወደ ዝግጅቱ ስገባ ሙዚቃ ጊዜ ይፈልጋል። ትምህርትም ተምሬያለሁ ሙዚቃ አክቹዋሊ ቲኤምኤስ ጃዝ ተምሬያለሁ። ሳክስፎን ከቲያትሪካል አርት ጎን ለጎን ነው። ቲያትሪካል አርቱን ኤክስቴንሽን ነው እየተማርኩ የነበረው። ቀን ደግሞ ሙዚቃ ማር ነበረ። እንግዲህ የሰላም ጥያቄ ዳርዳርታው እንደው ሙሽራ ነህ ድምጽም ሞክረሃል እና ቅዳሜ ከሰዓት ላይ ለውድ ባለቤት ለምን ትንሽ ነገር አትላል? ማስታወሻነቱ ለሷ እንዲሆን ያው ብዙ ሰው እንደሚለው ልበልና ፋን ትንሽ እሺ
ለሷ ስለሆነ ጋብዛታለሁ ማለት ድምጽ ያሁን እንደ ጥሩ ላይ ሆን ይችላል ግን ለሚስቲ ጋብዛት ስለሆነ ክረምት ነው ወለ ለሷ ከሆነ ታውቃለህ መስሎ አይቀርም ከዚህ በፊት እሺ ቴድሮስ ታደሰን ልጋብዛት የባህር ፈርጥነሽ ሽሽግ ደብቅንቁ የንጋት ድርሳኔ ያገር በቃይ ስንቁ ሁለመናሽ ሙሉ የሴት ጽሁፍ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፌ ከጎኔ ነየኔ ዝንካታ የቀኑ ማቀነው ያልፋል በጨዋታ ይመስለኛል እንጀራህን በደንብ የለያል መሰለኝ እንጀራውን በደንብ የለያል መሰለኝ ይሄ ነገር ዳኝነቱን ዘመርካው እንዴ? ቺነግስ ኮራለ? ለዘፈነ ለደምጽ እባክ። እሺ። ሳያ ሳይዘችን አይደለም እኔ አንስቼ ብቀመጥ ይሻላል። እሺ። ሙልሙል ሲሆን በቃ ሩጫውን አሻላት ታዲያ። ካመት አንድ የሚገኝ ዳቦቆ ነው። አባ በጣም ቆንጆ ድምጽ ነው ነው ያለ። በጣም ትንሽ ገፋ ቢል ኖሮ ጥሩ ነገር ሰርታበት ነበር። ክሊፕ ላይ ነበር የምታይ። ምክንያቱም አንኩ ትንሽ የተቀናባበሩ ነገሮች ሲጨመሩበት እኔ ነው አለ ራሱ እኮ ምን ሞክር ምንም አንደም ነበር ሳክስ ትችላል በደንብ የምትጫወተው እሱ ነው ሳክስፎን ሙዚቃ ስማር ሳክስፎን ነው ሜጀር የነበረው ና ሳክስፎን እጫወታለሁ በደንብ ነገር ታፍጣለች ይጣፍጣል አይደለ አዎ ሙያ እንዴት ነው ሻዩንም ዳቦ አሪፍ ነው ዳቦ አሪፍ ነው ሙሉ ቆንጆ ነው በጣም ጥሩ አትጥፋ አቀመጣል እንግዲህ ለሚስቴም ስላለሽ ቋጥር ሬጂም ሄደ አዎ አንዱ ስጦታ አንዱ ስጦታ አሁን እንግዲህ በቅርቡ አጼ ማንዴላ ቁጥር 2ን ልትሰራ እንደሆነ ሰምተናል ከዛ በፊት ግን ስለ አጼ ማንዴላ ቁጥር 1 እስኪ እናወራ ምክንያቱም በጣም ጥሩ ፊልም ነበረ በጊዜው ከዛም በኋላ ተሰርቆ ወጣ እና ይሄ የፊልም መሰረቅ ጉዳይ በተደጋጋሚ ምን ሰማው ጉዳይ ነው በቅርቡም ራሱ አንድ ፊልም ተሰርቆ ወጥቷል ተብሎ ገና በደንብ ሳይታይ አነጋጋሪ ሆኖ ነበርና ዳይሬክተር ነው ፕሮዲውስ ታረጋለ እንዴት ነው ይሄ ነገር ጉዳቱ እንዴት ነው የሚወጣው እንዴት ነው ምን መደረግም አለበት አሳሳቢ ጉዳይ ነው በጣም የሚያሳዝን ነው ሰው አሁን አንዳንድ ሰዎች የሚመስላቸው 1 ሰዓት 45 ዝም ብለ ቀርጸ ይዘህላቸው የምትሄድ ነው የሚመስላቸው አንዳንድ ሰዎች ፊልም በጣም አድካሚ ነው የ3 ደቂቃ ሲን ለማውጣት ምናልባት አንድ ቀን ልትፈጅ ትችላለህ ሁለት ቀንም ልትፈጅ ትችላለህ አንድ ፊልም ሲያልቅ ብዙ ወጪ አለው የብዙ ሰው ድካም አለበት ጊዜውም ረጅም ነው በጣም አንድ አመት ሊፈጅ ይችላል ከዛ በላይ የሚፈጅ ፊልም አለና ከሁሉ ከገንዘቡ በላይ እዛ ሙያ ላይ ተሳተፉት እዛ ፊልም ላይ ተሳተፉት ሰዎች ሞራል በጣም ነው የሚሞተው ተከብሮ ሲታይልህ ደስ ይላል ተሰርቆ ገንዘቡንም ሳይመለስ ሳይከበርልህም ሲቀር በጣም ነው ከሁሉ በላይ ሞራሊ በጣም ነው የሚጎዳውና በቃ ምን እንግዲህ ምን ማድረግ ትችላለህ አሁን አትዩ አትልም እንግዲህ ማለት የሚወዱ ሰዎች ያ ያሉ ፊልሙ ተሰርቆም ሲሆን ያ ያሉ ስለሚወዱ ያ ያሉ ግን አትዩ አትልም ደሞ ግን አትስረቁ ይሻላል የሚሰርቁትን ሰዎች መጀመሪያ እነሱ እነሱ ናቸው እነሱ ጋር ነው በቃ ወስደው እንደሚያወጡት ያክል ቀላል አይደለም በጣም ብዙ ልፋት አለውና በቃ አንዳንዴ የማይደረግ ነገሮች ውስጥ አንዱ ይሄ ነው በቃ በጣም የሚገርመው አሁን አጼ ማንዴላን ቁጥር 1 በተሰርቆ በወጣ ጊዜ ከክፍለ ሀገር ወደ አዲስ አበባ እየመጣሁ ነበርና ህጋዊ የትራንስፖርት አገልግሎት የሚሰጥ ስም ያለው ተቋም ላይ ተከፍቶ ታየዋለሽ እና አትሊስት ሰው እንኳን ይሄን ማድረግ ባይችል ተሰርቋል አንዴ ማየቱ ባይቀርም የሚያይ ከሆነም ግን ደግሞ ይሄ በትልልቅ በ ተቋም ደረጃ ደግሞ እንደዚህ ሲሆን ለፋታችሁን ከንቱ የሚያስቀር ነገር ነው በጣም ምንድነው ግን ማለት
ከናንተ አምልጦ የሚወጣበት ምክንያት ምንድነው? እሱን መቆጣጣር አይቻልም ወይ? አሁን አትስረቁ ማለት ቀላል ይሆናል፣ ግን ደግሞ ያንን ለማድረግ የደፈረን ሰው ማስቆምም ከባድ ነው የሚሆነውና ከናንተ እንዴት ነው የሚያመልጠው? የተለያዩ ምክንያቶች አሉ የሚወጣባቸው። በፊት ሲዲ ወደ ክፍለ ሀገር ሲሄድ ወይ ደግሞ ሲኒማ ቤቶች ውስጥ በሲዲ ስታሳይ ግምቶች ናቸው እነዚህ። ግን አሁን በቅርቡ ደግሞ የኤርሚያስ ፊልም አለ፣ አንድ ፊልም ሶስተኛው አይነት ፊልም ቆንጆ እየታየ ጥሩ ፊልም ነው፣ ቆንጆ እየታየ ወጣ። አሁን እንትኑን ያወጣው ደግሞ ሰው ተብሎ የተጠረጠረው ሰው ተይዟል ምናምን። የተለያዩ ምክንያቶች ነው እንትን የምትይው። አንድ መንገድ ብቻ አይደለም ያለው፣ ግን የተለያዩትን መንገዶች አሁን የሲዲውን ነገር ለማጥፋት ሲስተም ተጀመረ፣ እሱ ጥሩ ሆነ። አሁን ደግሞ እዛው ሲኒማ ቤቶች ውስጥ የሚሰራ ሰው ነው፣ አንድ ሰው ነው እንትን ያደረገው እንግዲህ የተጠረጠረው። እነሱ ደግሞ ምርመራ የተደረገባቸው ነው። ሌሎች መንገዶች ይኖራሉ። ስለዚህ ኢንዱስትሪ ውስጥ ያልጠራ ነገር አለ ማለት ነው። አለ፣ ኦፍ ኮርስ አለ። ይሄ የሚወጣበት ኢንዱስትሪው ላይ ላይሆን ይችላል፣ ግን እዛ ዙሪያ ላይ አካባቢው ላይ ያሉ ሰዎች ብቻ የተለያየ ነው በጣም። አሁን ብዙ ምክንያት አለ። ከዚህ በፊት እዚህ ሻይ የምታጣጣን አንድ አንጋፋ አርቲስትን ጠራን እና ጀማሪ አማተር የሆኑ ሙያችሁን የሚወዱ ሰዎች አሉ እና ምን ትያቸዋለሽ ስንላት፣ እንዲያው ገና ነው ኢንዱስትሪው ጉልበታቸውን ባይጨርሱ እና እስኪስተካከል ቢጠብቁ አለችን። አንተን ተመሳሳይ ጥያቄ ልጠይቅ ነው፣ ምክንያቱም ከበባትም ትሰራ ነበረ፣ ተማሪ ሆነ ብዙ ነገሮችን ሞክረሃል፣ ወጣት ነህ ታውቀዋለህ፣ ያለውን ቻለንጅ ታውቀዋለህ በደንብ። እና በየቤቱ የሚያዩህ ይኖራሉ እንዳንተ መሆን የሚፈልጉ ሙያው ላይ በደንብ መስራት የሚፈልጉ ምን ትላቸዋለህ? እኔ እንትን ተስፋ አይቁረጡ ነው የምለው። እኛ የትላንት አንጋፋ አርቲስቶች ውጤት ነን። እነሱ በደከሙት እነሱ ሳይከፈላቸው ባቆዩት ጥበብ እኛ ተከፍሎን አሁን እየሰራን የተሻለ ክፍያ አግኝተን አሁን ደግሞ እኛ ደግሞ በጣም እንትንም ቢሆን ቻሌንጅም ቢኖረው አድካሚም ቢሆን ከትላንቶቹ አንጻር ስናይ እኛ ተመስገን ነው ማለት ያለብን። ስለዚህ ለነሱ ደግሞ የተሻለ ጊዜ ይመጣል። አሁን እኛ ዋጋ እንከፍላለን። ብዙ ልንለፋ እንችላለን። ተሰርቆ ልትከስር ትችላለህ፣ ፊልም ምናምን ሊሆን ይችላል። ግን እኛ ደግሞ ለእኛ እንዳስተላለፉልን ሳይከፈላቸው እንዳስተላለፉልን እኛ ደግሞ ተከፍሎን ቢያንስ ተመስገን ብለን አሁን እንደኛ መሆን ለሚፈልጉት ኑ ስትላቸው እነሱ ደግሞ የተሻለ ይሆናሉ፣ የተሻለ ተከፋይ ይሆናሉ። ጥሩ ጊዜ ይመጣል እና አሁን ጥሩ ጊዜ ላይ ሆን ይችላል የፊልሙ፣ ግን እየጸዳ እንሄዳለን። ግድኛ ካልተጠቀምን አትምጡ ማለት አይቻልም። መቀጠል አለበት መምጣት አለባቸው፣ ይምጡ። በጣም ጥሩ። ሰላም እንግዲህ እቺን ካለን ዘንድ አይቀር አጼ ማንዴላ ቁጥር 2 ላይ ባክ እንዳረሳ አየር ምን እየካሰች ነው ቤታቸው ስላሉ ነበር ያላችሁ። አሁን ሌላ ሁለተኛ ጥያቄ ነው ማለት ነው። የፊልሙን ሙያ እንደዚህ ያደረግ ነውና ቲያትሮችም ላይ ትሰራለህ? አዎ፣ ቲያትር በጣም የምወደው ሁለት ቲያትሮች ላይ ተሳትፌያለሁ። አንዱ አገር ፍቅር አማተሮቹ የሚል ቲያትር የግርማ ኃይሌ ነው። ሁለተኛውም የራሱ ነው ግርማ ኃይሌ ነው። አንድ ዚህ የሚል ቲያትር ላይ ብሔራዊ ቲያትር ሁለት ቲያትሮች ላይ ተሳትፌያለሁ። እንግዲህ እዚህ ደግሞ ለሚያዩኝ ደግሞ ቲያትር ባለሙያዎች ቲያትር መስራት በጣም ስለምፈልግ ሁላችንም ራሳችን እያቀረብ ነው እንግዲህ እና ሁለት ቲያትሮች ላይ ተሳትፌያለሁ። በጣም ደስ ይላል። እንግዲህ ሙሌ እዚህ ድረስ መጥተህ አብረህን ስላሳለፍክ በጣም እናመሰግናለን። ትዳርህ የአብርሃም የሳራ እንዲሆን እንመኝልሃለን። መልካም ቅዳሜ፣ መልካም ጊዜ ይሆንልህ። እዚህ ግን ስትሄድ ብቻህን እንጂ አትሄድም። እነኚህ ሙልሙሎች አንዱ ያንተ አንዱ ደግሞ የባለቤት ነው። አዎ፣ እንኳን አደረሰሽ ብለዋል። ቅዳሜን ከሰዓቶች በለል እንኳን አደረሰሽ። እናመሰግናለን ሙሌ። ቅዳሜን ከሰዓታችን ይቀጥላል። አብራችን ቆዩ።